እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩን ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ ና ዑስማን ብን ሁለተኛው ደግሞ ምንድነው ነው ከአንተ ወደ የሚመጣ እንደ ልቡ እንዲገባ ከእኛ ወደ አንተ ሰልሞ የሚመጣን እንዲትመልስ የሚላለ እዚህ ላይ እንግዲህ ነውመር አልተቀበሉም بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد، أيها الأحبة السلام عليكم ورحمة الله وبركاته إسلاموي سدّت ود حبشة إن على ما بميل رأس إجمرن ويت زاري سمنتين كفلنا إن شاء الله عز وجل مننا ባለፈው ፕሮግራማችን ካስታወሳችው በሸይጣን ዳኝነት ወይንም በሱ መሪነት ልዩ ስብሰባ ተደርጓል ዳሩ ነድባ ውስጥ ታላላቅ የመካ ሹማምንቶች ተሳትፈውበታል አስተያየታቸውን እየሰጡ ሸይጣን እየመለሰባቸው ነበረ ስናይ የቆየ ነው ዛሬ ደግሞ አቡጃህል ጃህል አስተያየት ሊሰጥ ነው ምን የሆኑ ውጤቱ ከኛው ጋር ሆኑ መርሓባ ቢኩም ሸክ ዓዳ መርሓባ እየተካሄደ ነው ስብሰባ እየተካሄደ ነው ሁለት ሀሳቦች ውድቅ ሆኖ እንዳየ ነው ባለፈው ትንተናችን ጠቅሰነዋል ከሀገር ይባረር የሚባለው ነገር ያም አላዋጣም ሰይጣን ድጋፍ አልሰጠውም በቤቱ ይታፈን ያም ውጤት ሆነ ምክንያቱም የእሱን ጥሪ የሰሙና የተከተሉት ከህይወታቸው በላይ የሚያከብሩት የሚወዱት ነቢይ ስለሆነ እሱን ለማዳን ከታሰረበት ለማውጣት የሚያደርጉት ጥረት ስለሌለ ያም ውድቅ አደረገባቸው ሶስተኛው የፌራውኑ ሀዜል ኡማ የሚባለው እንግዲህ በዚህ ነቢዩ ስ ላ ሰለም በበድር ጦርነት ላይ የሰየሙት ነው ሀሳብ ቀረበ ምንድነው የቀረበው ሀሳብ አቡጃህል ያለው ነው እኔ ከእናንተ ለየት ያለ መፊት ያመጣል ብዬ የምገምተው ውጤታማ የሆናል ብዬ የምጠብቀው ሀሳብ አስተሳሰባለኝ አለ ነው አቅርብ ሀሳብህን ተባለ ከእያንዳንዱ ጎሳ ከመካ ካሉት ጎሳዎች ከሀአምስቱም አንዳንድ ወጣት ይመልመል አለ ከእያንዳንዱ ጎሳ እያንዳንዳቸው ጎራዴ እናስታጥቃቸው ሁሉንም እናሰልፍ? ሁሉም ተሰብስበው በሙሐመድ ላይ አንድ እርምጃ ወስደው ለ ላ ከገደሉት በሚከሰተው የደንብ ቀላ የነቢዩ ጎሳዎች አሉ እና ብድልመናፍ ና ማነኛውንም ጎሳ ሊበቀሉ ስለማይችሉ ጎሳዎች በህብረት ስለሆነ እርምጃውን የወሰዱት ደሞ ይበተናል በየጎሳዎቹ በየብሮች ያን ጊዜ ካቅማቸው በላይ ይሆናል በቀላሉ ካሳን ከፍለን የሚያስፈልገውን ግመል መታረቅ እንችላለን ምናምን ጎሳ አይከብደንም አሉ ምክንያቱም ይሄ ከእያንዳንዱ ጎሳ የተውጣጣ ጎሳዎችን የሚወክል ወጣት ነው የተሳተፈው በዚህ ደም ላይ ስለዚህ እነኛ የነቢዩ ጎሳዎች ወይም እንትን ቤተሰቦች አንድ ጎሳ ሁለት ጎሳ ቢሆን ሊበቀሉ ይችላሉ ኛ ይሄ ሁሉ ግን መበቀል አይችሉም እዚ አንድ ሁለተኛ የደም ካሳ እንኳ ቢጠይቁ እያንዳንዱ ጎሳ የተሳተፈበት ደም ስለሆነ ሁሉም አዋጥቶ ግመል የሚያስፈልገውን ካሳ እንከፍላለን በዚህ አይነት ከመሐመድ እንገላገላለን የሚል ሀሳብ አቀረበ አሁን ሰይጣን በደስታ ተቀበለው ሀሳቡ አስተሳሰብ ማለት ይሄ አቡጃህል ያቀረበው ነው ይሄ ነው ተግባራዊ መሆን ያለበት የሚያዋጣቸው ይሄ ነው ጥሪውንም ለመዝጋት ከሱም ለመገላገል ከፈለጋቸው በዚህ አይነት እርምጃ መጓዝ አለባችሁ ብሎ አቋምን ገለጸ እንግዲህ ሲያውት ሀይባ እንትኑ ሁኔታው ዘይጣን ሽማግሌ ነው ነጭ ጽሜ የተሞላ ነው ከነ ጥምጣሙ ከነ ሁሉ እጅግ በጣም ዙፋን ዙ የነጉዙፍ የሆነ ሰው ሆኖ ነው የመታው ስለዚህ ይህን ተግባራዊ ያደርጉ የሚለውን ይሄ ምክሩ ይሄ ጸደቀለት የአቡጃህ ላአስተሳሰብ ተግባራዊ እንዲሆን ተብሎ ታሰበ ተቀባይነትም አገኘ እንግዲህ የጎራደ ማሰባሰብ የወጣት ማሰባሰብ ስራ መካሄድ ጀመር መቼ ይፈጸም የት ላይ ይፈጸም የሚለው እቅድ ተነደፈ ነቢዩ ስለ ላ ወሰለም እሜ ቦታ የታወቀ ነው በዝን ሰዓት እንደሚገቡ በዝን ሰዓት እንደሚወጡ ይታወቃል አሁን ቤታቸው እንዲከበብ ሰዓቱ ሁሉ ተወሰነ ተገደበ በዚህ አይነት እነኛ የተመለመሉ ወጣቶች ጎራዳቸውን ታጥቀው ወደዛ አካባቢ ወደ ነቢዩ መኖሪያ ቤት እንዲሄዱና ዙሪያውን እንዳካበቡ ተደረገ እንግዲህ ከቅዱ ደረጃ ምንድን ነው የታሰበው ከቤታቸው በሱብ ሶላት እንደሚወጡ ያቃሉ ጧጧት ማለዳ በዛች ሰዓት ላይ ነው እንግዲህ ሊመቱ ያሰቡት ተኙበት ቤታቸው ላይ አልፈለጉም ግን ሲወጡ ጠብቀው ለመምታት ነው እቅዳቸው የነበረው ነቢዩም ስለ ላሁ የታቀደውን የተዘጋጀውን አላህ ግልጽ አረጋላቸው ወይም ወየምኩሩላ ላ ሩ ልማኪሪም ወመከሩ መክረን ወመከርና መክረንእነሱም ብቅዳቸውን አውጡ አላ ደሞ አሱን ቅድ ወጣው ያን ጊዜ እንደታቀደ በሳቸው ላይ አላ ጠቋማቸው በጅብርል አማካይነት ከቤታቸው ሰአታቸውን አልቀየሩም ግን በቦታቸው ላይ የሚተኛ አካል ያስፈልጋቸው ነበረ ያሰቡትም እንደሚወጡ ካገር እግዲህ ን ጊዜ ሂጅራ ወደ መዲና እንደሚጓዙ ወቅዱ በሙሉ ግልጽ ሆኖላቸዋል እንዳልነው ደግሞ ነቢዩ ለ ላ ወሰለም የተለያዩ አደራዎችን ይዘው ነበረ ያን ጊዜ እንግዲህ እሳቸው ባንክ ናቸው የአደራ ማስቀመጫ ቦታ ናቸው ባኮ የለም ይሄ በዘመናችን የምናቃቸው የሚጠቀሱት ባንኮች አሉም ሰዎች አምጥተው አደራ የሚያስቀምጡ እሳቸው ላ ታማኙ መሐመድ ነበር የሚሏቸው ታማኝ መሐመድ እያሉ ያላቸውን ገንዘባቸውን እዛቸው አስቀምጠው ያ የህብረት ዘመቻ ለንግዱ ወደ ስሜን የሚሄድ ወደ ደቡብ በሚሄዱ ጊዜ ከዛ ነበር አንስተው ገንዘባቸውን ተሳትፎ ቢያደርጉት ትርፌ ጋራውም ይሰራል ካፒታሉ ይዞ ይቆያል ግን ከተገኘውም ትርፍ ሆነ የሚንቀሳቀሱም ሆነ ሁሉንም የሚያስቀምጡት ማንጋ ነበር እነቢዩ መሐመድ ጋር ነበር ላ ሰለም ለዚህ ብሎ ያንን አደራ የሚመልስላቸው የእሳቸውን መትረፍና የእሳቸውን ማለት አይደለም ቦታ መጠበቅ አይደለም ትኩረት ያደረጉት ያ የሰዎች አደራ ስላለባቸው ይህን አደራ ማን እንደሚመልስ የት እንደሚቀመጥ የት እንዳለ አልይ ብን አቢ ጣልብ ያጎታቸውን ልጅ ጠሩና ከሳቸው ጋዳ ያደራ አደረጉ ይህን አደራ እንግዲህ ይሄ ከሌ ይሄ ከሌ ነው አደራን እኔ ወጣለሁኝ እያንዳንዱ አደራው መልስልኝ አሉ ተማኝ ተመልከ ለሞት የሚጋብዟቸውን ለእልግት የሚጋብዟቸውን እንዲሞቱ የሚያቅዱላቸው እንዲሞቱ የሚያሴሩባቸውን የእንኛን ሰዎች አደራ መልስልኝ ብለዋል ይመደሙ እዚ የበለጠ ማን ይሰራል ይሄ እና በቃ ልክ ያቺ ሰዓታቸው ሲደርስ ወጡሳቸው አፈር አነሱና ዙሪያውን ላሉት ላካባቧቸው ላይ ረጩባቸው ሶሞን በቆነ ሁም ሁላሲሮ ነ ሁሉም እንቅርፍ ወሰዳቸው ጎራዴውን ይዞተኛ በሙሉ መንካንልላዩ ፈ ላሆጎው ሁሉም ጎራዴውን ልታቀፈ እንቅርፍ ወሰደው አልይም ተኝተ አለ ውስጥ ምንጣፋቸው ላይ ከዛ ሳቸው ከዛ ተንቀሳቀሱና እንግዲህ ወደ ማኔ ልካሉ ወደ አቡበክር ጋር ታላኩባቸው በል እንግዲህ አሁን ተፈቅዶልኛል ወደ ስደት መውጣቴ ነው አሁን ከዚህ አካባቢ እንራቅና ወደ መዲና ከመጓዛችን በፊት አንድ ቦታ ላይ ሄደን እንረፍ እንደበቅ በማሉ ወደ ጋሩ ሰውር ወደሚባለው ምሽግ ከአቡበክር ጋር ከዛ በኋላ ያ ዙሪያውን ያካብበው ከጊዜ በኋላ ነቃ ነቃና እየዘለለ ሲገባ ማንን ያገኛል አልየ ሳቸው የሉ አሊ ምንድን ነው እኔ ንብረት ጠባቂ ማለት አማና አዳራ ጠባቂ መሐመድ ፍለጋ ጀመሩ እንግዲህ ተበታተኑ በተሯቸው ና አሁን በግዲት በጣም አዘኑ በጣም ተበሳጩ ፈልጉ በምን በምንም አይነት በግሩ ያን ጊዜ የለ መኪና የለ የለም ፈልጉ ተባለ ማደን ጀመሩ እሱን አድኖ ለመጣ መቶ ግመል እንሰጣለን መቶ ግመል ማለት ቀላል አይደለም መቶ ሱፐርማን መኪና ወይም ኮብራ መኪና ኮ ማለት ነው የግመል ንብረትነት ያቃሉ ምን ያህል እንደሆነ እሱን አድኖ ላመጣ መቶ ግመል ሽልማት ይሰጠዋል በያቅጣጫው ተሰማራ አዋጅ ወጣ ሩጫ ደደሉያረፉበት ወጡበት በቃ ኮቴያቸውን የሚያነብደሞ አካል ተመደባል ያን ጊዜ ኮቴ ባለሙያ ነበረ በ እየመሩ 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 የት ደረሱ ሩ ሰውር ገዛ ወጣ ብለ ልክ ደርሰው እዛች ጋራው ላይ ሲደርሳቸው አከር ጋራ ሁነ ወደ እንቱኗ ገብተዋል ወደ ዋሻው ስር ዋሻው ገቡና እንዳሉ ቁጭ ብለዋል አሁን አቡበክር የታጠቁት ሽርጣቸው ነበር ያንን እንግዲህ እየቆረጡ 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 ቀዳዳዋን ሁሉ መሸፈኝ ጀመሩ ምንድነው ስጋታቸው በአቡ ምናምኑ መጥቶ እንዳይነድፋቸው ፈርተው ነው እንግዲህ አዝነው ነው ይሳሱላቸው ነበረ ከዛ በኋላ እነሱ መጡ እንግዲህ ያደኑ እየተከታተሉ ሲመጡ አንዱ በፊት ለፊት ደረሱ እንግዲህ በዛ ላይ አላ ስብን ተላ ክሰቱን ሊያመጣ ነው ሸረሪቷም ድሯን አደራች እርግቢቷም በንቁላል ጧለች እዛ ቦታ ላይ እዛ ከደረሱ በኋላ ዋሻው ፊት ለፊት እንዲሆኑ አሉ በዚህ ወደ ዋሻው ቢገባ ይሄ ሸረሪት ተቆራርጦ ነበረ እርግቧም እንቁላሏ ይሰበር ነበረ ብለው ተመለሱ እንግዲህ ይህንን ነቢ ላይ ሸሚስባ በጥሩ ሁኔታ አስቀምጦታል ለገጠሩ ህብረተሰብ ለኛ ትምህርት እንዲኖረው ያ እንደ ነው እንደነው ሳሂቡ አቡበክር ሱንዲቅ ድባቡ እያሉ ከዛ በኋላ አቡበክር እንግዲህ ተጨነቁ ደረሱብን እኮ አዩን እኮ በአጋጣሚ ቁጭ ፊትለፊታቸው አንዱ ሽርጡን እንትን ብሎ መጸዳደር ጀመረ يتأيّجون بار، إن ده زيبلو كويل بشونغ يانا بار، أو بكر أيّنكو أيّنكو أنا، يا نبي الله أيّنكو سون، لا تحزن، ثانية اثنين ثم في الغار إذا يقول لصاحبه لا, يقول لي لا تحزن إن الله معنا أيزوه، إن إن أنت ننسوس تاني أجنكو الله نعلو، أتجي أنا كلو أجو، كذاب ولا بابو متى نادد فاتجي بالله، أو بكر أو أي أو أنتن የነብዩ ንግር ነከሰ ነው የሚባለው አዩ ሲነክሳቸው እንትን አላሉም ነቢዩ አጣሉ አቡበክር አዩና አለቀሱ እዛ ነቢ ዜኔ ማስቀምጠውታል አዩ ይሄ መውደድ ድንበርና የጣሰው በለጫ እንትኑ ፈሰሰም በጠሻው ሲነድፈው አቡበከር ነው የነደፈው ነው አቡበከር ነው እንደዚህ ነው ብቻ አንቱ አላለቀስኩ ለምን ሳችሁ አንቱ አላለቀስኩም ላልቀስልሁኔ ብላሉ ምን እግሩን ሰጠዋሉ አሉ ይንከሰኛል ና አቡበክር ናቸው ሰጡት ወደ ነቢዩ ከመሄድ ነ ንከሰኝ ብሎ ሰጠው ነድፎት ያም ቢሆን ሲያለቅሱ እንትን ሲሉ ተሰማቸው ወዳው ሲያብሱላቸው ነቢዩ ስለ ላ ህመሙ ጠፋ ይህ መውደድ በጠርሻው ባማ ረገፈአንቷ ላለቀስኩም ላልቅሱልህ አሁ በክር ግሩን ሰጠዋሉ ይንከሰኛለና ይህንን አየነ እያሉ ገጥመውታል ብቻ መንዙማው ላይ እንመጣበታለን ለማንኛውም ነደፋቸው ነቢዩ ሲያዳብሱላቸው ብዘው ጠፋ ከዛ በኋላ በለው ተመለሶ ዚ ሴሉም አሉና ከዛ ተመለሱ ቀጠለ ፈለጋው እዛ ምን ይቆያሉ ሶስት ቀን አሁን ሄነ የአቡበከር አገልጋይ የነበረው አቡፈሄራ እንግዲህ ወተት ያመጣላቸዋል እንትና ደግሞ የአቡበከር ልጅ ቀበቷን እንትኗን መቀነቷን እየቆረጠች ስንቅ የተመጣ ተመጣ ነበረ የአብደላ ቢን ዙቤር እናትናት አስማ ቢንት አቡበክር ዝንጧቀኔ የተባለችው እሷም ትረዳቸዋለች ሶስት ቀን ቆዩዛ ከሶስት ቀን በኋላ እንግዲህ ጉዟቸውን ጀመሩ ግመሉ ተዘጋጀ የሚጓዙበት መንገድ የሚሞራ ተመደበ ጉዞው ተጀመረ አሁንም ፍላጎቱ እየፈለጉ ነው እነኛ ቆረሾች ተስፋ አልቆረጡም እየፈለጉ እያሉ አሁን ጉዟቸውን ጀመሩ አንዲት ሴት በአጋጣሚ እንጨት ሰብራምት ይሁን ውሃም ቀርታ ሚሆን ስትመለስ አይታቸዋለች መጣችና ሱራ ቃል የሚባለው ነገረችው አንተ ኮ እነ መካ ቁረሾች የሚፈልጉት መሐመድ ከጓደኛ ሆኖ በዚህ ሲሄድ አየር አፏን ያዛት አሉ በይ እንዲያትናገሪ አንቺ እኔ ሂጄ ፈልግ ያመጣለሁ መቶ ግመሉ ለማግኘት ነው ለማግኘት ነው መሮት ጀመረ ጉዞውን ጀመረ ልክ እየሄዱ ያሉ ደረሰባቸው በቀረበ ቁጥር እግሩ ይሰምጣል የፈረሱ የሙሐመድ አማን ባክህ ምህረትህን ይላቸዋል ይወጣል ደግሞ ይቆጥላል አቡበክር ይጨነቃሉ በዚህ መሃል አረ ደረሰብንኮ እኮ ምን ያለልኩ እያሉ ይላሉ አይዞ አትፍራ አትፍራ ይሉታል በሶስተኛው አሁን እጅ ወደ ላይ ያለ በኋላ ናቶ ላ ምን ይመስልሃል የኪስራን አምባር የምትይዝበት ቀን እኮ ይመጣላሉ ማለት እንግዲህ ያ ቁረይሾ ኪስራ በዘመኑ የሀያን መንግስታት መሪ አምባሩ ማለት ከወርቅ የተሰራ ዚ እንዲ ቀልበት የሚለብሰው ነበረ ጊዜን ጠብቅ እጂ አንድ ቀን ትሸለማለህ አሉት ምን ማለት መሐመድ አለ ማመን የኪስራን ያው ዴት ብሎ ሊመጣ ይችላል በትርጣሬ የተቀበሉ ሀሳቡን ግን ከዛ በኋላ እንደማነ ምረትን ብሎ ተመለሰ እሳቸው አቅጣጫቸውን በቀይ ባህር በኩል አድርገው እየቆረጡ እሙ ማዕበድ የምትባል እሷ ጋር አረፉ እሙ ማዕበድ እንግዲህ ትክክለኛ የነቢዩን ለ ላ ሰለም ፍየል ጠይቀው ምግባቸው ጉዞ ርቦቸዋል ተሰቃይተዋል ፍየሉን ያለን ተአምር ሰርተው እጋቷያግትና ምግባ አላቸው ያለን መች ደክሟት ደከመች ፍየል ብቻነት ነው ተርጫ አምጫት አሉና ቢስሚላሂ ወላ ባርከው ሲያርጉ አጋተች ተራ መሆነች ማታ ሲወጣ ባሏ ዛሬ ምንድነው የተከሰተው ቤት ብሎ ጠየቃት ስለ ነብዩና ሰለላሁ መልክ ማንነታቸውን በሙሉ እንዳለ ግልጽ አጋስቀመጥላች ለባሏ ሰለመች ይባላል ሰለመ ይባላል በዛው ጉዟቸውን ቀጠሉ አሁን መዲና የነበሩት ተከታዮቻቸው ነቢላል እነ ማህጃ በጣም በስጋትና በናፍቆት ላይ ነበሩ የመዲና እንግዲህ አንሷሮች በየቀኑ መምጣታቸው መምጣታቸውና መውጣታቸውን ሰምተዋል በተስፋ ነበር የሚጠባበቁት ይጠብቃሉ ይወጣሉ ጠዋት ወጥተው ከሰዓት ይገባሉ ይውላሉ አንዳንድ ጊዜ ጠዋት ይወጣሉ እንደግን በድጋሜ እንደዚሁ ተጉዘው ተጉዘው እንደማንም ከ1አምስት ቀን በኋላ መዲና ይደርሳሉ መዲና ስደርሱ እንግዲህ ጦላአል በድሮ አለና በጭፈራ ዛፉ ጋራው ላይ የነበረ ሁሉ በደስታ ይቀበሏቸዋል አሁን እኔ ጋረፉ እኔ ጋረፉ ሲሏቸው መጨረሻው አቡ አዩ በላአንሳሪ ቤት ግመሏ ራሱ የምትመራው ግመሏ ዙራ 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 እዛ ቤት ስታርፍ ኑ ግመሉ ዚረፍቃውን ይዞ አንቱኛ ጋናይ ማራ ማራህሊሂ ማንም ተሳፋሪ ከመጓጓዣው ጋር ነው የሚያርፋሉ አቡ በላንሳሪ ቤት ገቡ አሁን ነቢዩ ለ ላ ወሰለም የአቡ አዩ በላንሳሪ ፎቅና ምድር ነበረች እንግዲህ በዛን ጊዜ አንድ ፎቅ ማለት ነው ከንትን ከቴምር ትን ተሰራች ነው እሱ ላይ ነበር ያለው እታች ያለውን ለቆላቸው ነበረ አቡ አዩ በላንሳሪ እታች እሳቸው እታች ነበር ያለው ላይ የሆነ በኋላ ፈራ ፈራና ዋይ ከሰማይ ሊመጣላቸው ይችላል እኔ ከላይሁኝ ሁኝ እኔን አቋርጦ ከሚመጣ እሳቸው ላይ ወጥተው ጥሪውንም ምልክቱንም መልእክቱንም ላይ ቢቀበሉ ይችላል ለመናቸው አንቱ ላይ ወጡ ሊሆን ብሎ ፎቁ ላይ ያስቀመጣቸው እንግዲህ ከዛ በኋላ የመጀመሪያ እርምጃቸውን ያደርጉት የመስጊዳቸውን ስራ ነበር የመጀመሪያ ስራ የቆሙት መዲና ላይ አሁን መስጊዳቸውን በአጋጣሚ ሁለት አይነት ነበር አንሷሮች እንዳልኩት የባለሙሉ ስልጣን አምባሳደራቸው ሞሳቢ ብን ዑመር እንግዲህ የብሔር ተጠሪዎችን ሁሉ ሰብስቦ እስልምናን አሳምኖ ጥሪውን ተግባራዊ አድርጎ አመቻችቷል ቦታውን በሌላ መኩ ደግሞ የሁዶችና ሙናፊቆች ነበሩ በዚህ በቀንነት ያልተመለከቱ ቀደም ሲል አቡ ሱፊያን መጥቶ ሚስፋሩን ሰምሯል 12 ቁጥር እንዳትቀበሏቸው ነው ተከታዮቻቸውን እንግዲህ ሰሃቢዎች ያን ጊዜ በተራ ጥበቃ ያደርጉ ነበረ ማለት በሳቸው ላይ ሙናፊቆችና አይሁዶች እርምጃ እንዳይወስዱ በሽፍት ይጠብቁ ነበረ ከዛ በኋላ ወላሁ ያእሱሙ ከሚን ናስ የሚለው አንቀስ አላ ይጠብቀሃል ከሰዎች ተንኮል የሚለው አንቀስ ሲወርድላቸው እንትን ጥበቃውን አንሱልኛሉ ከዛ በኋላ እንግዲህ ስራቸውን የመጀመሪያው ብለው የእስልምና መንግስታቸው በመሰረት ጀመሩ መስጊዳቸውን ሰሩ መስጊዳቸውን ከሰሩ በኋላ ትምህርት የሚሰጡበት እንትሮችን የሚቀበሉበት እንግዶችን ሰበካ የሚያደርጉበት ማዕከላቸውን እንግዲህ አቋቋሙ ከዛ በኋላ የቀሩት ቤተሰቦቻቸው የሚሆን እምነቱን የተቀበሉት የሚሆን ከመካ እንግዲህ መጉረፍ ጀመር መምጣት ጀመሩ በሽፍት አንድ ልጃቸው ብቻ ከሴቶቹ ልጆቻቸው አንዷ ተከለከለች ባሏንም እንዳሄድ ለእሷ ፈቀዱላት ብዙ ስቃይ ያጋጠማቸው እደ ነው የተፈቀደው ልጇም ተቀምታ ነበር አንዴ ልጇን ከዛ አንድ በንድ አንድ ባንድ እያሉ እንግዲህ ወደ መዲና የመሰባሰቡ ሁኔታ ተከሰተ የነቢዮን መዲና ጣቢያ መከፈት ተበሰረ ሀበሻ ያለትም እዚህ ላይ ነው እንግዲህ የምንመጣው አሁን ነብዩ መዲና ከደረሱ በኋላ ጣቢያቸውን ከፈቱ ጣቢያቸውን እንኳ ከፍተው ከሙናፊቆችና ከይሁዶች ጋር ፍጥጫው እንዳለው ሀበሻ ያለውን ሀይል ተመለስ ብሎ አልጠየቁም አልፈለጉም ሀበሻ ያለውን እዛው እንዲቆይ ሀይላቸው እስከሚጠናከር እየሰሩ ያሉት ነገር ተጨማሪ አማኞችን አፍርተው በቂ ምክንያት በቂ እንትን ሲሆን ድረስ ሀበሻ ያለውን ሊነኩ አልፈለጉም በዛው ባለበት እንዲቆይ ነው የፈለጉት እጅ ወዳው መረጃው ደረሰለን ነጃሽ ሀበሻ ነቢዩ መሐመድ በሰላም ለ ወደ መዲና ሄደው ሁለተኛ ጣቢያቸውን ከፈቱ የሚል መረጃው ግንኙነት ነበረ ከነጃሽ ቃል እያንዳንዷ እንቅስቃሴ እያንዳንዷ ሂደት በቁረሽ በኩል ምን እንደሚደርስባቸው በሙናፊቆችና በይሁዶች በኩል መዲና ምን እንደሚደርስባቸው መረጃ ይሰበስብ ነበረ ቋሚ ዴሌጌሽን የሚንቀሳቀስ ሀይል ነበረ ይሄ ኢንፎርሜሽን ክፍል ማለት ነው እየመጣ ለነጃሽ ያስረዳል ወይም ከነጃሺ ስደተኞች ያሉበትን ሁኔታ ደግሞ ለነቢዩ ወስዶ ያስረዳል በዚህ መልኩ እንግዲህ የተወሰኑት ሰዎች ብቻ ተመለሱ እዛ ነቢዩ እንግዲህ ስለ ላ ሰለም መዲና ጣቢያቸውን ከፈቱ በቀን እንግዲህ ተጨማሪ እንትመታ ፈጥጫው ከሙናፊቆች ጋር እንዳለ ቀጠለ አሁን የወንድማማችነት ምስረታ ከተሰደዱትም ከመዲና ካሉትም አንሷሮች ከመካ ተሰደዱት እንግዲህ ሙሃጅሮች እንላቸዋለን ከመካ ያሉት አንሷሮች ሁነትም እያንዳንዱ ቤተሰብ የለለው ቤተሰብ እንትን ጋር መለክ ያልሆነም አንዱ ከአንዱ ጋር ማዛመድ ጀመሩ እንግዲህ ከዛ ቀጥሎ ደግሞ የመዲና ላይ ስሙምነት ከጎሳዎች መካከል የነበረው ውዝግብ እንዲጠፋ የስሙምነት ሰነድ ማስተላለፍ ጀመሩ ማፈራረም ከይሁዶች ጋር እንኳ ተፈራረሙ ከሙናፊቆች ጋር ተፈራረሙ ማለት እዚህ እስካለት ድረስ በእናምተ ላይ መጣን ይል ወይም አጥቂ ኃይልን የመከላከል በእኛም ላይ የሚመጣ የመከላከል ስሙምነት ሁሉ መሰረቱ የስ እምነቱን ተቀበሉ የሚል እንኳ ነበር እናንተ እምነቱን ባትቀበሉ አብረን እስካለን ድረስ ندرس የጋራ ጥላት ከመጣ በእኛም ላይ ሆነ በእናንተም ላይ አብረን የመከላከል ህብረት እንዲኖር ዲፋ ሙሽተረክ ነው የዲፌንስ የመከላከል ባህሪ በጋራ እንድንከላከል ብለው አስፈረሟቸው እና መዲና የሚሆዱት የሁዶች ምክንያቱም የነቢዩን ሰለላሁ ትክክለኛ ነቢይነት የሚረዱ የሚያውቁ ነበሩ ግን ለምን ከሌላ መጣ ከእኛ ውጭ ለምን ሆነ ማለት መሰረቱ ላይ ሊመጡ ነው ነቢዩ ሰንሰለት ዘራቸው ለ ላ ወሰለም ከእስማኤል ነ ነው ከእስማኤል ሰሙ አይሁዶች ደግሞ መሰረ ሰንሰለታቸው ከይስሐቅ የመጣ ነው ስለዚህ ለምን ከይስሐቅ ውጭ ነብይ ይመጣል የሚል አቋም ነው ያለ ጥላቸው እዚህ ላይ ነው ነጥቧ አይ ነብዩ ሰንሰለታቸው ሰለላሁ ዐለይሂ ዘር ናቸው የአጅር እነኛ ደግሞ ይስሐቅ ናቸው ስለዚህ ከይስሐቅ ውጪ ለምን ይሄዳል በእኛ ጀምሯልና በእኛ መጨረስ አለበት ምክንያቱም ያዕቆብን ስነወስድ እና ዩሱፍን ስነወስድ እነ ሙሳ በሙሉ ያዕቆብ ልጆች ናቸው ስለዚህ ለምን ከኛ ውጪ ከይስሐቅ ውጪ ይሆናል ይሄ ነብይነት ይሄ ነበር የነበረው ቅሬታ ቋንበ በይሁዶች በኩል ለዚህ ብለው እንግዲህ ከሙናፊቆች ጋር ህብረት መፍጠር ጀመሩ ከመካ ቁረሾች ጋር ህብረት መፍጠር ጀመሩ ነቢዩ ስ ላ ሰላም እንዳያገኙ የሚፈልጉት ዓላማ እንዳይሳካላቸው ይህንን ስላም ዓለም አቀፋዊ ጥሪ መሰረት እንዲጥል የማይቆፍሩት ድንጋይ የማይፈነቁሩት ድንጋይ የማይ ፈርቁት ያም ትልቅ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም መካ ውስጥ በችግር ላይ ነበሩ አሁን ደግሞ ሁለተኛው ጣቢያ መዲና ላይ ችግር አጋጠማቸው ያም ግን ትግል ነበር ትግል ነው ኢንሻአላህ በሚቀጥለው ክብራት የፕሮግራማችን ተዳሚዎች ነቢያችን ሰለላሁ ዐለይሂ ወሰለም መካ መኖር ሳይችሉ ቀርተው ወደ መዲና መሄድ የግድ ሲሆን በአላሁ አዘወጀል ፈቃድ ወደ መዲና ወጥተዋል በጣም የሚገርመው ግን ወደ መዲና በሚወጡበት ጊዜ ከመካ የሚያስወጧቸው የጠላቶቻቸው አደራ እሳቸው ዘንዳ ስለነበረ ያንን ሀደራቸውን አልይ ረላሁ ን አርዛ እንዲወጡላቸው ለእገሌ ይሄን ይሄን ስጥልኝ ብለው ነግረው ወጥተዋል የመካ ሙሽሪኮች ሴራና የሸይጣን ሴራ ከሽፏል ወድቋል ወደ መዲና ጉዞ እየተደረገ ነው ያሉ መንገድ ላይ ሱራቃ ጋር የተከሰተው ነገር አስታውሱ ነቢዩ ስለ ላሁ ከሀገራቸው ወጥተው ወደ ሰው ሀገር እየተሰደዱ ያሉት የዳዕዋው ስርዓት ገና በሁለት እግሩ አልቆምም ችግር ላይ ያሉት ሆኖም ግን ካሁን በኋላ ከ 1 ዓመት በፊት በኋላ ወይንም ከዚያ በኋላ ስለሚከሰተው ነገር እየተነበዩ ሱራቃ ምን ይመስልሃል የኪስራን አንባር ብትለብስ ብለው ቃል እየገቡን ያሉት ወኔ እዩ ዳዒ የሆነ አካል የወደፊት ዓላማ ያለው አካል ለስኬት ታማነት የሚጓዝ አካል በትንሽ በትልቁ ተሰናክሎ መውደቅ እንዳሌለበትም ጭምር መልእክት አኑረውልናል ሰላዋቱ ረቢ ወሰላሙ ሌ ትንበያቸውም ተግባራዊ ሆኗል ዞሮ ዞሮ ነቢዩ ለ ላሁ ወሰለም ወደ መዲና ገብተው ስራቸውን ጀምረዋል በሚቀጥለው ፕሮግራማችን እንሻ መዲና ላይ የነበራቸው ጊዜ ምን ይመስል ነበረ ኢስላምስ አይነት ስድል አገኘ እያለን በዚሁ መልኩ ወደ ሀበሻው ስደት እንዘልቃለን እንሻ አላሁ ዘ ወጀል የዛሬው ፕሮግራም በዚህ አብቅቷል በሚቀጥለው ፕሮግራም እስክንገናኝ የአላህ ጥበቃ ከሁላችንም ጋር ይሁን ስደት ወደ ሓበሻ እና ዓላማዎቹ በሚል ርእስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር ማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩ ነው የሚያመራ ያለው ማንን ያገኛል ካሊድ ብን ወሊድ ና ዑስማን ብኑ ሁለተኛው ደግሞ ምንድነው ከአንተ ወደ የሚመጣ እንደ ልቡ እንዲገባ ከእኛ ወደ አንተ ሰልሞ የሚመጣን እንዲትመልስ የሚላለ እዚህ ላይ እንግዲህ ነውመር አልተቀበሉም